ተብሏል እንግዲህ ፈጣሪው ስጡን ያቀው ቆይንም ለው አራት ሺህ ብር ትንሻል በዛ ወይ ጉድ ከውጪ መጣው እኮ እነት ከሆነ አስብሽዋል እዚህ ሽልማት እዛ ስራው ዋናው ግን ለነገሩ ነጭና ለማይረው የመንደሩ ድርሰንትና ስንት ብር አመስከፍሉት እኔም ለው እዚህ ጋር ያሉት ሴትዮ ለራሳቸው ነው ወይስ ለልጃቸው ነው ያኔናት ለልጃቸው ይሆናላ የማንስ ቀብራራ እናቷ አልካ እሷ በእናትሽ እናዋራቸው ይመች ሰላማት ማማ ሰላማችሁ ድረሰኝ እኔ ቆንጆዎች የኛ ለበቃ ብሏቸው ደሞ እናንተንም አሰለፏቸው አይደል አረኛማ መቼም ልጆች ነን ብንሰለፍም ችግራለሁ እርሱን ግን በጣም ያሳዝናል ወይ ልጆቼ ስንት ቀን የመሰላችሁ አንዴ ላይ ቢሮ ሲሉኝ አንዴ ታች ቢሮ ሲሉኝ አንዴ ተባረከ ልጅ አግኝቼ እኮ ነው እዚህ የመጣሁት ከዚህ በፊት ተነግሮ ነበር እንዴ የት ነበርሽ እኔ ቀምጥል ጠቅላላ ተመዝገቡ ተብሎ በየመንገዱ በየሰፈሩ ወረቀት ሲበተን ሲለፈፋል ነበር የት ሄደሽ ነበር አንቺ ወይኔ በማየሙት በመልጠይ ኑሮ ግን እናንቺ እንታይ ነበር ቴ እንደሰማው ነገርኩሽ መቻ መለጣ ምንድነው ተወሪው አንቺ ደሞ ማማ ለርሶ ነው ለልጆት ነው ልጄማ ከዚህ የለችም ወክላይ ነው እኔ በውክልና አይቻለም እንዴ እሱማ ይቻላል ብለዋል ይቅናሽ በሉኝ እንጂ ይቅናውት እናንተስ ለቤተሰቦቻችሁ ነው የተሰለፋችሁት አረ ለራሳችን ነው ተባረኩ እንደዚህ በጊዜ አርፎ ወላጆቹን የሚያሳርፍ ልጅ ያስደስታል ምን እናድርግ ቤት ተቀምጣን ምንን ፈይዳለን ብንንቀሳቀስ ጥሩ ነው ብለን እኮ ነው ዛሬ እንኳን ተቀምጣው ሰርተውም አይቻለም እኔ ምለው ልጆቼ በውርስ አግኝታችሁት ነው ወይስ እንዴት ነው አይ ማማ በእናንተ ጊዜ እንዲ ያለ ነገር ቢኖርማ ማለቴ ቢስፋፋ ዛሬት በደረስን ታይ እንጂ ልጄ በእናንተ ጊዜ እኮ ነው ቁጣን ባሩ ጠፍቶ አንገት ማስገቢያ የጠፋው አልገባኝም ሳይገባሽ ነው እንዴ ተሰለፍሽው እንዴ ምን ማለት ነው ሐላፊው ነው የተሾመችው እኮ አክስቴ ልጅ ነች ይቀመጥ ይወልሽ መረጃ ተሞልቶ ሁሉ ነገር አልቆ ቁጭ ብዬ እየተንከራተትኩልሽ ነው ምንም አታርግልኝ እናትዬ የኔ ልጅ የኔ ቆንጆ ሀቄን ብቻ ታስመልስልኝ እማክሽ እንርጅኝ የኔ እናት ቆይ ማማ በእናቶት ይረጋጉ ዶክመንቱ ይስተካከላል ትንሽ የሚያስቸግረው አካላዊ ቁመኗን አይቶ ቃለም ጠይቅ ማድረግ ነው ሌላው ይስተካከላል በተረፈ ኤክስቲ ልጅ ስራዋ ላይ ሲሪየስ ነች ቀልድ አታውቅም እኔ ምለው ልጄ የልጄ አካለ ቁመኗ የሚታየው ለምንድን ነው ጉዳዩ ከሱ አካል ነው ከኔ መሬት ነው እስቲ ንገሪኝ ልጄ ያምን መሬት እኔ ምለው ልጆቼ ምን ለማድረግ ነው እዚህ የመጣችሁት እስቲ ንገሩኝ ልንመዘገብ ነው እኮ እኔም እኮ ምዝገባ አለ ተመዝገቡ ሲባል እኮ ለልጄ ልመዘገብላት እኮ ነው የመጣሁት ቆይ ማማ የመጡበትን በደንብ ያስረዱን የመሬት ባለይዞታ ማረጋገጫ ካርታችሁን እንደገና ደግሞ የግንባታ ፍቃዳችሁን ይዛችሁኑና ተመዝገቡ ተብሎ አይደል እንዴ ተጠራ ነው ወይኔ በማየሙት ይሄ እኮ የሞዴሎች ምዝገባ ነው የምን ሞዴል ልጄ አንድ ትልቅ ኢቨንት ይዘጋጃል ማለት እኛ ከተማ ላይ ለዛ ኢቨንት የሚያስፈልጉት ሞዴሎች ለመምረጥ ነው እኛ እዚህ የተሰባሰብ ነው እኔ ምለው ይሄ መሬት አስተዳደር ቢሮ ነው አላሉኝም እንዴ በማየሙት ማን ነው እንዲያሉት ይሄ ስርሽ ያለው ደቃቃው ልጅ ነው ልጄ ማን ይሄ ሳሆኖ ሰው ላይ ቀለደ ስማ አንተ እንዴት ያለ ብልግና ነው የሰራው ምንድነው የምትወሪ የደረሰብሽ አለ እንዴ ወይስ ታውቂኛለሽ እንዳንተ አይነቱን ለማወቅ ማጠፋውን ጊዜ ኮባ በተክለበት ያዋጣኛል ምን ይመስላል ወስፌ አንቺ እንዳልጠፈንግሽ ትሰማኛለህ ልጅነትን ስላልጨረስ እዛው ቀጨማ ተራራ ላይ ሄድና አፈር ቆፈር ቆፈር አርገ ጭቃህን ጠፍጥፍ ለምንድነው የመሬት ወረፋ ነው ብለህ ሙድ የምትይዝባቸው እናታ አይሆንም አዎ አንቺ ደግሞ ሙድ አታውቂም እንዴ አንተ የሚደመድም ይደምድም ደሞ ያኛል እንዴ ይቅርታ ማሚ ምን አርጎ ነው የመሬት አስተዳደር ቢሮ እዚህ ነው ይሄ ሁሉ የተሰበሰበው ሊመዘገብ ነው ብሎ እንዲሁ ሲቀልድብኝ አለ ከእናንተ መሃል አስቀምጦ ምንድነው ምን እየሆነ ነው ያለው ይህ ባለጌ የመሬት ሽያጭን ሽያጭ አይደለም እኔ ልጅ የመሬት አስተዳደር ቢሮ እዚህ ነው ብሎ ከእናንተ ጋር አሰልፎ እንዲሁ ሲቀልድብኝ አለ እሺ ቀጥ ብለ አካባቢው ለቀውጣ ምን መስራት እማማ በጣም ይቅርታ እሺ ልጅ እስቲ
ያሳዝናል ሰው እንዴት በእናቱ ላይ ይቀልዳል እኚህ ሴት ማለት እኮ ሀገር ናቸው ታዲያስ ሀገር ቢሉ ሀገር ብቻ ነው እንዴ እንደዚህ አይነት አጉላዋቂ ነው ነገር የሚያበላሽ እሺ ለማንኛውም የምዝገባ ብሩ መያዛችሁን እርግጠኛ ሁኑ ለማንኛውም እየመጡ ነው ህንዱ መጣ አትቸኩይ ሁሉም በጊዜ ይሆናል አሁን ከቻልሽ ልጆቹን በቁመት አሰልፊልኝ እሺ አንቺ ከሁሉም 3000 ብር ይገባሻል የዚህ ድርጅት ምክትል ዳይሬክተር እና የሞዴሎች ኃላፊ ነኝ። አመሰግናለሁ። ከጥቂት ደቂቃዎች በኋላ በጉጉት የምንጠብቃቸው የዚህ ድርጅት ስራ አስኪያጅ እዚህ ይገኛሉ። ሌላው ነገር የዚህ ድርጅት ፕሬዝዳንት የሆኑት በዚሁ በእናንተ ጉዳይ ለስብሰባ ኡጋንዳ ይገኛሉ። ከሁለት ቀን በኋላ ለሚደረገው ውድድር ስለናንተ ለመወያየት ነው እዛ የተገኙት። በሚቀጥሉት ሁለት ቀናቶች ወደ ፋሽን ከተማ ሆነቹ ፓሪስ ለምትመረጡት አምስት ልጆች ውይይት ሊያደርጉ ከዲዛይነር ማርጋሪት ጋር ግንኙነት ያደርጋሉ። አሸናፊ የሆኑ ሞዴሎች ፓሪስ ይሄዳሉ ማለት ነው? ጥሩ ጥያቄ ነው። በመጀመሪያ ዙር ሳይዝና ልኬታችሁን እናደርጋለን። በሁለተኛ ዙር ደግሞ የምትመረጡት አምስት ሞዴሎች እናሳውቃችሁና የት የት ሀገር እንደምትሄዱ እናሳውቃችኋለን ማለት ነው። Thank you. እናቴ የተባለው ህንድ ኮነስ ነው መጣ ባይኔ ነው ያዩት በእናት ይጸልይልኝ ይኮ ለኔ ትልቅ እድል ነው አይዟችሁ አትረበሽ ፈጣሪ ያቃል እሺ በእውነት መጣ ግን እኔ ግን ህንዱ ፌክ መስሎኝ ነበር ትቀልጃለሽ እንዴ ሶዬ እኮ ይል ያባት ናቸው የታወቁ ድርጅቱ ባለቤት ይገርማቸዋል እናቴ ድተኛቸው ነች እግራቸው ላይ ወድቃ ቢለምናቸው ምን እንዳላችሁ ታቃላችሁ የከተማው ወጣት ሁሉ ልጄ ነው ልጄ ሊሊ ብትሆን እንኳን ያለችሎቷ አትሳተፍም አላሉ? አይ የእሳቸው ልጅ እንኳን ለዚህ ጉዳይ አትሆንም። ልክ እንደ እናቷ ጎራዳ ነገር ናት። በዛ ላይ ፊዚካሊም ደግሞ ደቃቃ ነገር ናት። ጭንቅ ዋጋ ግን የሌለ ነው። ማትሪክ ራሱ 630 ነው ያመጣችው። እንዴት ነው አያያዜ ግድህና ነው? አረ እንኳን አበሻ ነው ህንድም አይደለም። አታገን እኔም ብለው እንደው ዝም ብዬ እኮ እናንተን ሁለት ሰዎች ሳያችሁ ምን እንደምትመስሉ ይታቃላችሁ? ታናሽና ታላቅ እንደው እስቲ እንደው ስለፈጠራችሁ ዛሬ እንኳን ተስማሙ። ሐሳብ የለውማ እንዴት እንግባብ? እኔ ሐሳብ ሞልቶኛል የሌለኝ ሆድ ነው። እንከባብ። አቦስን በሉ። ክብር ፕሬዝዳንት የተሰበሰበው ብር ነው ጋር። እንደው መዝገቢያውን ግን ከ1000 እንደው ቢያንስ እንደው 4000 ቢሆን ጥሩ ነበር። የምን 4000? ማለቴ ይበዛል። 1000ውን ራሱ እኮ በጣም ተጨንቀው ነው ያመጡት። ሌላውን ለሆቴል ምናምን ይሆናል። ሰምታል። አንዳንድ ወጪዎች ተብሎ የተወሰደው ያንተን የሆድ ጉዳይ ነው። ከዚህ በኋላ በእንደዚህ አይነት መልኩ መስራት ተቸገራል። እሺ ተቸገርክ እንበል ከዚያ በኋላስ ከዚያ ማማ አድርገው ነው ያቃል እኮ የምታደርገውን እንወቀው ይያልቆን ያለ ነው ሳራጎ ባሳያቸው ይሻል አሁን በየተራ ማስገባት እንጀምራለን ጭቅጭቃቹ በኋላ ይደርሳል አንቺዋ እንዴት ነው አገባባቸው በየተራ ነው አይደለም አዎ በዋናው ሞዴል መሪነት ይገባሉ የምንጠይቀው ጠይቀን እንሸኛለን ራሳቸውን ችለው አይገቡ ለምን ሷና አንገለታታል ዓለም አቀፍ አሰራር መሰለኝ ወረኛ ይሄ ደግሞ አይደል እንዴ ክብርት ምክትል ፕሬዝዳንት ትክክል ብለዋል ክብር ፕሬዝዳንት
ባለቤቱ ትዝባር ስልጣን ያለክ ሰውዬ ስራውን ለኔ ብትወርድ እየተመታ አይ ከዚች እዚች በአጀም መምጣት ምን ያስፈልጋል ብዬ ነው እንዴ አትሰማም እንደሚባለው ህግ ነው ደንብ ነው ተባልከ አይደል እንዴ ነው ብለህ ስትወራ ማየት ናፈቀኝ አሉ ተባሉ ሚባሉ ነገሮች አንተ ትልቅ ዕውቀቶች ናቸው አይደል እውል የማያቁትን በመቀባጠር ከመዋረድ ከሚያክሰው ተምሩ ተረርቱ አሉ ማለት አይሻልም አይሻልም በምንም ታምር አይሻልም እውል የሚሻለ እንድቁርና መምረጥ ያንተ ፋንታ እንዳሰርበኝ ማን ማንን ይሰድባል ብለህ ነው ግም ለግም አብራህ አዝግም ይልነበረ ተስፋ ተበጀ ባሻሙት ይህ ተስፋ ተበጀ እንደናቴ ልጅ ሁሉ ነው የሚናፍቀኝ በእውነት እውነት ስማ አንተ ሀገደሉ ተስፋ ተበጀክ በእንዳንተ አይነቱ አፍ የሚናፈቅ የሚጠራ አይደለም በቁም ያለ ላይበረሪ ነው ከአንተ ጋር ማች አያደርግም ይሄ ቱርቴቴ ስማ ግራ ይግባህ በህንድኛ ኋዳም ማለት ነው ተዘጋጁ የመጀመሪያው አልትጋባር ነው በተቻላችሁ መጠን ሁለታችሁ እንዳትደናገሩ ስም ቤቴሌም አለባቸው የትምህርት ደረጃ በአካውንቲንግ የመጀመሪያ ዲግሪን ለመያዝ የመጨረሻ ተማሪ ነኝ ኦ ያ አንደር ግራጁዌት ኤግዛክትሊ ሀገርሽን ታውቂያታለሽ አዎ ኢትዮጵያ አይደለች ተለወጣል ስሟ ወእኔ ሳልሰማ በማይሞት ለማለት የፈለኩት ምን ያህል ታውቂያታለሽ ለማለት ተናገሪ ብትባይ እንዴት ትገልጫታለሽ ከሰማሁት ነው ካየሁት ከሁለቱም አቀናጅተሽ ከሰማሁት ባዷ ጣሊያንን አሸንፈናል ግዛታችንን በጣም ሩቅ እንደነበረ በጣም አሪፍ ስልጣኔ ነበራት ሀገር እንደነበረ ሰምቻለሁ ሌላ ግን እኔ ካየሁት ውጊያ ያጣትም ረሃብ ስደት በኒድሜ እንኳን ሰው እየተጨካከነ ነው ሌላ ይበቃል እሺ ቴንክ ዩ ሌላው ስንት ቋንቋ ትችያለሽ ከሀገር በጣም ያሳፍራል እኔ እንኳን 3 ቋንቋ ብቻ የምችለው በተነጻጻሪ ያንቺ መልካም የሚባል ምን ትችያለሽ አፌን የፈታሁት በአማርኛ ነው ያው ያደኩት አዳማ ስለሆነ ኦሮምኛ እናገራለሁ ለስራ ወደ ሐዋሳ ስለምመላለስ ሲዳምኛም ይችላል መልካም ይህን ውድድር ብታሸንፊና መሪ ሞዴል ሆነሽ ይህን ዝግጅት ብታሸንፊ መጥናለሁ ብለሽ ታስቢያለሽ እሱን ፈጣሪ ያውቃል እስቲ ትንሽ ወደፊትና ወደ ኋላ ተራመጂና አሳይ ከሀገርሽ ዘመናዊ ሙዚቃ አንድ ባህላዊ ሙዚቃ አንድ እስቲ ከነ እንቅስቃሴ ተጫወችልን ጠይም ዘለግ ያለ ጎራዴ ታጣቂ ጎራዴ ታጣቂ ኦ ሲቀርብ የሚያሳሳ ሲሄድ ተናፋቂ ኦ ሲሄድ ተናፋቂ በጣም ይቅርታ የባህል ብዙም አልችልም ግን ልሞክር በእናታችሁ ለፈይ ጨርሰናል አቤት ሀገሪ እንደው ስንቱን ጉድ ተሸከመዋለች እዲ አገርኛ ሙዚቃ ባህል እንዴት ተላ የፈረንጅ ቢሆን ግን ካንተሪ ሙዚቃ ይያሉ ሲወረገረጉ ይብላል ሬዲያ አአ ታሪክ ላይ ግን ከባድ ችግር አለ እንዴ ደግሞ ስለ ታሪክ ተጠይቋል እንዴ አንተ እኮ አካል እንጂ ልብ ያለው ጠጅ ቤት ነው እኔ የምለው ባሻ እኛን ጠይቅም እንዴ አትጠይቅም አርፈቁጭ በል አንተ እናንተ እንደ ታዛቢ እንደ ጀመራችሁ ዝም ብላችሁ ቁጭ በሉ ሀና ትቀጥል በቃ ይሄ አረባሻ እንግሊዘኛ አታብዛና ተሳሳት ፈሳ እኔ ባሻ ነኝ አሁን የስ ነው የሚጠፋኝ ስማ ኢንተርናሽናል ላንጉጅ እንግሊዝ ሞዴሉን ሁሉ ግራ አጋባዋለሁ የስ ሞዴል ካሚንግ ሲት ዳውን ስታንድ አፕ ጎ ዴ አመጣሁት ልሙት ሰላም ሰላም ምን ነው ፈራሽ እንዴ አይዞሽ በራስ መተማመንማ ሊኖርሽ ይገባል አይ አልፈራም ብዙ ዝም ብዬ ስለነበር ነው እስቲ ከሀገረሰብ ሙዚቃ አንድ ተጫውችልን ወይኔ እንደዚህ መሆኑን ባቅኖሮ በደንብ ባልባሳት አግጭ የነበር መጣው ሞዴል አይደለሽ እንዴ መገመት ነበረብሽ አዎ ለምዝገባ ብቻ መስሎ ነበር እሺ ግን ሞክሯለሁ አንቺ ማይ ሄርት አንቺ ማይ ሄርት የሀገርኛ የባህል ሙዚቃ ማለት እንግሊዘኛ ማለት ነው እንዴ ኦ በጣም ይቅርታ ካንትሪ ሙዚክ መስሎ ነበር እስኪ ታሪካዊ የሚባሉ ቦታዎች መጥቀስ ትችያለሽ ያ በደንብ ፓሪስ ኤፍል ታወር ቡርጅ ካሊፋ ዱባይ ኬንያ የምባሳ ወደብ በቃ ተይው ከኢትዮጵያ ትሞክራለሽ
ሎካሊ ምን ማለቅ? ስምሽ ማን ነበር? ኬኬ። የመዝገብ ስምሽ ማለት ነው? የትምህርት ቤቴን ኮኮ። ኮኮ በቃ ውጭ በኋላ እንነጋገራለን። በጣም አመሰግናለሁ የሁላችሁ ማድረቂ ነኝ። ባይ። እንኳን ግን አልወለድኩ እንዴ? ትውልዱ እንደዚህ ሆኖ አለ እንዴ? የዘራነው የሚያጭር ነው። ያልዘራነው ኬት እናመጣለን። እውነት እኮ ነው። ሎሚ ዘርተን ብርቱካን አመጣ አንለው። አንቺ እንዴው እንዴት ያለችው ትውልድ ማሳያዋ ነች አሁን መታየደችው። ናቤት ኦኬ። በሚቀጥለው ፕሮጀክት ትውልድ ላይ መስራት የሚል ይሆናል። ይኸውልህ ሳይሰሩ ለመስራት መሞከሩ እኮ ነው ሀገር እያጠፋ ያለ። ልክ ብለሃል። በእውነት እንዴ ታሪክ አዋቂ ገጠር ገብቼ ካላረስኩ ካለ፣ አራሹ ከተማ ካልገባሁ ካለ፣ እንዴ ምሁሩ ከሰነፍ ተማሪ ጋር ቁጭ ብሎ ጫት እየቃመ መጠጥ ከጠጣ በቃ የመጨረሻው ውጤት እንደ ኪክ ያለውን ማፍራት እኮ ነው፣ ሌላ የለ። እኔ ግን በእሱ ሀሳብ እስማማለሁ። ትምህርት ቤት ላይ ብንሰራስ? ስራውና ሀሳቡ ላይ ማን ከፋና ማን ስራው እኮ ነው ጥያቄው። ይሄ መሰረታዊ ጥያቄ ነው። እንዴት ባሻ ቀጥልለት። አያችሁ፣ ትክክለኛው ሀሳብ፣ ትክክለኛው መተግበሪያ ሰው ያስፈልጋል። አሁን እኮ የተቸገር ነው ትክክለኛውን ሀሳብና ቦታ ትክክል ላልሆኑ ሰዎች ሰጠን እኮ። ገብቶኛል፣ ትቸዋለሁ። እኔ ግን አልተውኩትም። ግድ የለም፣ ሀሳቡ ራሱ ይተውሃል። እንኳን ደህና መጣሽ። እንኳን ደህና ቆያችን። ለምንድን ነበር እዚህ መጣሽው? በዚህ በእኛ ከተማ ለሚዘጋጁ ትልቅ ዝግጅት በሞዴልነት ለመሳተፍ። ግሩም። ይህን ፉክክር አልፈሽ የፕሮጀክቱ አካል ሆናለሁ ብለሽ ታስቢያለሽ? ምንም አልጠራጠር፣ ምክንያቱም ዝግጅቱ ደግ ልብ ያላቸውን ሰዎች ለመሸለም በመሆኑ ደግ ልብ ለፕሮጀክቱ አካላት ያስፈልጋቸዋል። ማለትም ሁላችንም። ይህን ደግሞ በግል ያሟላለሁ። ሌላ የሚሰጠኝን ተግባር ለማከናወን ሙሉ ፍላጎት፣ አቅምና ልምድ አለኝ። ደግሞም ቆንጆ ነኝ። ኢትዮጵያን ታውቂያታለሽ? ሉዓላዊነቷን ያላስደፈረች የጥቁር ህዝቦች ኩራት፣ የለም መሬት ባለቤት፣ ከአመት አመት የሚፈሱ ወንዞች ያሏት፣ በቂ ሰራተኛ ህዝብ ያላት ግን ያልተጠቀመችበት፣ የተፈጥሮና ሰው ሰራሽ የሚዳሰሱና የማይዳሰሱ ቅርሶች ያሉባት ሀገር ናት። ይገርማል። ከኔ ንግግር በላይ ሀገራችን ትገርማለች እኮ። አየሯ ተስማሚ፣ አፍሪካን የሚመግብ ለም መሬት ያላት ሀገር ናት። ግን ምን ያደርጋል? እንዴት ሁሉ ተሟልቶ እርግማን እንዳለብን። ትውልዱ ሁሉ በደም ነው እያደገ ያለው። መቼ ይሄ እንደሚቆም ይናፍቀኛል። ይህ የደግነት ፕሮጀክት መነሻ እንድሆንና ደግ እንድንሆን እመኛለሁ። እሺ፣ ስምሽ ማልበል? ኢትዮጵያዊት። የአባትሽስ? ደስታ። ኢትዮጵያ ደስ ትላለች እንደማለት ነው። ከሱ ይልቅ ኢትዮጵያዊነት ደስታ ነው ወደሚለው ይቀርባል። ይሄኛው ሀሳብ ትክክል ነው። ጥናቴ ማለቴ ትምህርቴ ቋንቋ ላይ ስለሆነ ነው። እሺ፣ ኢትዮጵያዊት፣ ውጤት በኋላ። መቼም ሀገሬ ተስፋ አላት። ልክ ተስፋ ቆርጠን ልንጨርስ ስንል እንደገና ተስፋችንን የሚያለመልሙ ብቅ ይላሉ። ተመስገን። ይሄ ባለበት እኛ እንደመገኘታችን ማለት ነው አይደል? ዝም በሉ እናንተ። ደግሞ አመድ በዱቄት ይስቃላሉ። አያችሁ አይደል? ትናንት የተወለዱ ልጆች እንዴት አድርገው እንደበለጧቸው። ያው አንተም ከምግብ ላይ አንተም ከመጠጥ ላይ እጃችሁን ሰብስቡና አእምሯችሁን መግቡት። ይህ ፕሮጀክት የእውነት ቢሆን ኖሮ ስንቱን ዘመድ አልባ ባላዋቂ አእምሮ አደባባይ አብቅተ ነው ነበር። አልገባኝም። ምን ለማለት ነው? ፕሮጀክቱ የእውነት አይደለም እንዴ? በላ አመለጠህ እኮ። ይኸውልህ ፈስ ያመልጥና ራስ ሲመለጥ አይታወቅም ይላል ተስፋ ተበጀ። እና አጀሬው መልሳታ ማለት እኮ ለማለት የፈለግከውንማ ተናገርክ እኮ። አሁን የተናገርካትን መልሰ ትውጣታለ ወይስ ብላክ ሊስት ትሆንብህ? እንዴት ነው? ለምን አታዳምጡኝም? ሰማንህ እኮ። ከዚህ በላይ እንዴት ውርደታችንን እንስማ? ስማ ባልቻባ ነፍሶ ምን አሉ መሰለ፣ ሌቦ ሳህሉ የሚባል አንድ ወረኛ ነበረ። መጣና ባልቻ እነሆ እከሌ እንዲህ ብሎታል ብሎ ወሬ አምጥቶ ነገራቸው። አዲያ ባልቻ ዜደኛ፣ ጭንቅላታቸው አእምሯቸው ክፍት የሆኑ ሰው ነበሩና ከሰደበኝ ስድቡን መልሶ የነገረኝ የበለጠ በደለኝ አሉና አርባ አስገረፉ ትልሃለሁ። እኔ እኮ አንተማ አሽሞን ሆነ ደረጃውን ከፍ አድርገ ሰደብከን እኮ። ቶ ወንድሜ ቶ። ጤና ይስጥልኝ። አብሮ ይስጥልን። በጣም ነው የሚገርም። ምኑ? እኔ እኮ ገና ወደዚህ ስትገቡ በጣም ደንግጫለሁ። ለምን ደነገጥሽ? ገርሙኝ ነዋ። እሺ፣ መጀመሪያ ተገረምሽ፣ በኋላ ደግሞ ደነገጥሽ። ለምን? ለምን ማለት ጥሩ ነው። እዚሁ ከተማ ተወልጄ ያደግኩት፣ አባቴ ከብት አደልቦ መሸጥና ቅርጫ በማድረግ የታወቀ ነው።
እኛ ቤት የማይመጣና እኛም በዘንብ ደም ማላደርሰው የከተማው ሰው የለም እንዴ ሰላምን ዝምዝም ተብስ ከከል ታወራለሽ ይኸውልሽ አንዳንዴ የማይሆን ነገር የማይሆን ቦታ አታንሱ አንተ ባሻ ኮነቱ ነው ይሄ ተናገረው ዛሬ ቢኖሩ ሌላ ይናገሩ ነበር የኔ እናት ነገሩን ከእርድና ከቄራ አውጥተን ወደ ጉዳያችን ንግባ ንንገባኩ ነው ማለቴ ከላይ በጥቅስኳቸው የስጋ ምክንያቶች እንዴ አንቺ ተሽትበሰሚም እንዴ ለምን ድን ብቻ ይቀር ለምን ይቀራል ወዴ ነው የምታጨው ይሄ ነው የሚልሽ ወይ ስጋ ተወደለ ነገ ጧት 12 ሰዓት እኛ ግቢ ብትመጣ ይሄን ጥሬ በዋዚናው ይምጣ ጋብዛለሁ ያውም የበሬ ወነትሽ ነው አመሰግናለሁ ሆዳም ግን ለምንም አይጠቅምም ሊፈትን ቁጭ ብሎ ወነትሽ ነው ብሎ ባንዴ ዘመር ሊያደርጋት እንደ አላልኩም ስራ ሌላ ግብዣ ሌላ ያኔ ሂት ወደ ጀመርነው ጉዳይ እንመለስ ቀጥይ ያስደነገጠሽና ያስደመመሽን ነገር ንገሪ የሰው አመሳሰል ጋር ማይ ነው የማንና የማን የባሻና የህንዱ አቤት መስሎኝ ነው